አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁልኝ? ሰላማችሁ ይብዛ ያላችሁበት። ሀገራችን ኢትዮጵያን ሰላም አላህ ያድርግልን። እንዴት ናችሁ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ የእህታችን የትዳር ችግር ይዤ መጥቻለሁ እና እንግዲህ ከዚህ በፊት እንደተለመደው በእርግጥ ይህን ነገር ትንሽ ካቆም ነው ቆይቷል። እንደተለመደው አንዳንድ ነገር እንድትሏት ነው የመጣሁት ማለት ነው። ነግራችሁና ችግሩን ካላችሁ ልክ እንደ በፊቱ ካላችሁ ነገር ኮሜንት አድርጉላት። በውስጥ ማሳወቅ ከፈለጋችሁ በውስጥ መናገር ካለባችሁም በውስጥ ንገሩኝ እና እኔ ለሷ አደርሳለሁ እንሻላ። ምንድን ነው የእህታችን ችግር? ያለው ደጋግሜ ሀሳቡን ጠቅልል አድርጌ እኔ ስነግራችሁ ማለት ነው። እህታችን ከተጋባን በቅርብ ጊዜ ነው የተጋቡት። የተጋባ ነው በቅርብ ጊዜ ነው። እኔ በሱ በጣም ደስተኛ ነኝ። እሱ በእኔ ግን ደስተኛ እንደሆነ ወይም እንዳልሆነ ማወቅ አልቻልኩም። እሱ በእኔ ደስተኛ እንደሆነ እንዳልሆነ ማወቅ አልቻልኩም። እንደሚመስለኝ ግን ስገምት ነው ያለች፣ ግምት ነው ስገምት፣ በእኔ ደስተኛ አይመስለኝም በፍጹም። ያንን ነገር እንዴት ማወቅ እችላለሁ? እኔ በአጭሩ ስነግራችሁ ነው እንጂ ጽሁፉ ብዙ አለ። ያደረገችበት ምክንያት፣ እሱን ለማወቅ ያደረገችበት ምክንያት ሁሉም በዝርዝር ጽፋለች። እኔ ሀሳቡን ሰብሰብ አድርጌ ልነግራችሁ ነው። እሱ ደስተኛ መሆኑን በእኔ ላውቅ አልቻልኩም። እሱ ከመጋባታችን በፊት ስናወራ የነበረው እና ከተጋባን በኋላ በፍጹም አንድ ላይ አይደለንም። እንደውም ከተጋባን በኋላ ተለያየን የሚል ስሜት ነው እኔ በውስጥ ያለው። በእኔ ደስተኛ ነህ ወይ እኔ በአንተ ደስተኛ ነኝ ብዬ ስጠይቀው በአጭሩ አዎ ደስተኛ ነኝ ነው። ዝርዝር ወሬ ካወራሁ ወይም ደግሞ ዝርዝር ወሬ ካወራሁኝ ለማቋረጥ ይፈልጋል ወይም ደግሞ ግን አትመስለኝም፣ በእኔ የደስተኛ የሆንክ አትመስለኝም፣ ንገረኝ ያጎደልኩት ነገር ካለ ስለው ይቆጣል ወይ አንዳንዴ የሆነ እንደመበሳጨት ይላል ምናምን። በጭራሽ እንድጠይቀውም አይፈልግም እንደዛ ነገር። ስለዚህ እኔ ያጠፋው ጥፋትም ሊታወቀኝ አልቻልም። በእኔ ደስተኛ መሆኑን አለመሆኑን ማወቅ አልቻልኩም። እንደሚመስለኝ ግን ስገምት በእኔ ደስተኛ አይደለም በፍጹም። በቅርብ ነው የተጋባነው እና ይሄን ነገር እንዴት ማስተካከል እችላለሁ? በትዳር ላይ ያላችሁ እህቶች እርዱኝ ነው የምትለው እህታችን ማለት ነው። ስለዚህ በትዳር ላይ ያላችሁ እህቶች እንድትረዷት እኔም ጥሬን አቀርባለሁ ማለት ነው። በውስጥ ብትነግሩኝ፣ ሪከርድ ብታደርጉልኝ ቀጥታ ሪከርዱ ለሰው አልክላታለሁ። ምን ማድረግ እንዳለባት እንግዲህ ይሄን ከሁሉ በላይ የሚያውቀው በትዳር ያለ ሰው ነው የሚያውቀው ማለት ነው። በትዳር ውስጥ ያለ ይሄ ነገር ችግሩ ሲደርስበት ችግሩን በምን እንደፈታ ያውቀዋል እና ይሄን ለእሷ ልትነግሯት ትችላላችሁ። ከቻላችሁ ይሄን ብታደርጉላት እኔም ደስ ይለኛል ማለት ነው። እኔም እንደዚህ እንድታደርጉ ጠይቃችኋለሁ። እንግዲህ እሷ በትዳሯ ደስተኛ ናት። እሷ ሙሉ ለሙሉ በሱ ደስተኛ ናት። እሷ ግን ለሱ ደስተኛ ታድርገው አታድርገው ልታውቅ አልቻለችም። ግን ግምቷ በእሷ ደስተኛ እንዳልሆነ ነው። ብቸኛ መሆን ጀምሯል። ተጋባን እንጂ ተለያይተናል ነው የምለው እኔ። ከመጋባታችን በፊት ብዙ እናወራ ነበር፣ ብዙ እንወያይ ነበር፣ እንነጋገር ነበር፣ የሆነ ችግሮቹን ያካፍለኝ ነበር። አሁን ግን በፍጹም ብቸኛ ሆኖ መኖር የሚፈልገው የግድ አብረን ስለተጋባን አብረን ስለሆን ሆን እንጂ ውስጡ ግን በውስጣችን ተለያይተናል ብዬ ነው የማስበው። እኔ ግን በእሱ ደስተኛ ነኝ፣ እሱ ግን በእኔ ደስተኛ የሆነ አይመስለኝም፣ ግምቴ ነው። ስለዚህ አንደኛ እንዴት ነው ጥፋቴን ማወቅ ያለብኝ? ሁለተኛ እንዴት ነው ማስተካከል ያለብኝ እሱን ደስተኛ ማድረግ? ሶስተኛ ደስተኛ መሆኑን በእኔ ወይም አለመሆኑን እንዴት ማወቅ እችላለሁ ነው የምትለው። ከሁኔታው እንደምንረዳው እንግዲህ እኔ እንደምረዳው የሆነ የጎደለ ነገር አለ ብዬ ነው የማስበው። ምናልባትም ደግሞ ጸባዩ ሊሆን ይችላል። ጸባዩ ሊሆን እኔ የምገምተው ነው የምነግራችሁ። ጸባዩ የሚሆን ከሆነ በቅርብ ያሉትን ጓደኞቹን ጸባዩ እንዴት ነው፣ በፊት እንግዲህ በስልክ እሷ ስታወራው ብዙ ነገሮችን ሼር ያደርጋት ነበረ፣ ይነጋገሩ ነበር። አሁን ከተጋቡ በኋላ ግን ያን ነገር የለም።
ስለዚህ ጓደኞቹን መጠየቅ፣ ቤተሰቦቹ በቅርብ ከሆኑ መጠየቅ ጸባዩ እንዴት እንደሆነ ማለት ነው። በዛ ማወቅ እንደገና ደግሞ ሰላም በሆኑ ሰዓት ምን እንደሚያስደስተው እና ምን እንደሚያስጠላው መጠየቅ ይመስለኛል። እንደኔ ነው ነግራችሁ እናንተ ደግሞ የምትሉት እንትላላችሁ ኢንሻአላህ። ደስ የሚያሰኙትና የሚያስከፉት ነገሮችን መጠየቅ እሱን ማለት ነው። ሰላም በሆኑ ጊዜ እንደዚህ አሁን ስትጠይቀው እሷ እንደነገረችን ስትጠይቀው የመበሳጨት ነገር እና እንደዛ ደግሞ እንድትጠይቀው አይፈልግም። ደስተኛ ነህ ወይ በኔ ወይም አልተደሰትክም ወይ ብላ እንድትጠይቀውም አይፈልግም። ስለዚህ አንተ ምን ያስደስትሃል ብሎ መጠየቅ ይመስለኛል እንደኔ ማለት ነው። ከዛ በኋላ እሱ የሚያስደስተውን ሲጠይቃ እሱ የሚያስደስተውን ነገር ማድረግ እሷ በእሱ ደስተኛ ከሆነች እና ትዳሯን መቀጠል የምትፈልግ ከሆነ ይህን ማድረግ አለባት። በቅርብ ያሉ ቤተሰቦቹን ደግሞ ጠይቃ እሱ ምን እንደሚያስደስተው በተለይ ከእሱም ከመጠየቅ ይልቅ በቅርብ ያሉ ቤተሰቦቹን፣ ጓደኞቹን እሱ ምን እንደሚያስደስተው ማወቅ ትችላለች ይመስለኛል። እሱ ምን ያስደስተዋል ብላ እነሱን በዝርዝር ጠይቃ በተለይ ከቤተሰቦቹ ከእህቶቹ ምናምን የምትገናኝ ከሆነ በግልጽ ሁሉንም ነግራ እሱ በእኔ ደስተኛ አይመስለኝም፣ ስለዚህ እሱን ደስተኛ ለማድረግ ምን ማድረግ አለብኝ ብላ ብትጠይቃቸው እህቱ ምን እንደሚያስደስተው የምታውቅ ይመስለኛል። ስለዚህ እንደዛ ማድረግ አለባት። ደስተኛ መሆኑን ለማወቅ እንግዲህ ከሁኔታው ነው፣ ከፈገግታው ሲወጣ ሲገባ ከሚያደርገው ነገር ከእሷ ጋር ካለው ቀረቤታ በእኔ ደስተኛ ነው የሚለውን ነገር ማወቅ ትችላለች። ደስተኛ ለማድረግ ደግሞ የቅርብ ሰዎችን መጠየቅ ወይም እሱን ሰላም በሆነ ሰዓት አንተ ምን ያስደስታል፣ እኔ ያስደሰትኩህ ወይ አላስደሰትኩህም ወይ በእኔ ደስተኛ ነው ወይ ብላ ስትጠይቀው እንደነገረችን እህታችን ጥያቄ አይፈልግም እንደዚህ አይነት ጥያቄ። ስለዚህ አንተ ምንድን ነው የሚያስደስትህ ብሎ እንደሌላ ነገር ርዕስ አንስቶ መነጋገር የሚቻል ከሆነ ማይቻል ከሆነ ጓደኞቹን መጠየቅና የሚያስደስተውን ነገር ማድረግ አላህ ደግሞ ያስተካክልላችሁ። አዲስ ትዳር ባለትዳሮች ናቸው እህታችን እንደነገረችን፣ አላህ ያስተካክልላችሁ። ያረብ የሁላችሁን የሁላችንን አላህ ያስተካክልልን። ለዛሬ ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።